በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የእግዚአብሔር አምላካችን ስም የተመሰገነ ይሁን። ፓስተር ኤፍሬም እንዳለው ሌላ እድል እግዚአብሔር ስለሰጠኝ እግዚአብሔርን አመሰግናለሁ። እድል ስለሆነ ጌታን ማገልገል በየትኛውም መንገድ እዳ አይደለም፣ እድል ነው። የእግዚአብሔር ስም የተመሰገነ ይሁን። መሪዎችም ይህንን እድል ስለሰጣችሁኝ እግዚአብሔር ይባርካችሁ እናንተን ማለት እወዳለሁ። እግዚአብሔር የተመሰገነ ይሁን። አሁን ጸልየን ነው የምንጀምረው። እንድንቆም እጠይቃለሁ። እንቆምና ዮሐንስ ማነው ሉቃስ ወንጌል ምዕራፍ 17 ላይ እዛ ላይ የተቀመጠውን ጥቅስ አነበዋለሁ። እናንተም አውጥታችሁ ማንበብ ትችላላችሁ። ሉቃስ ወንጌል ምዕራፍ 17 ላይ በነገራችን ላይ እግዚአብሔር ይህንን ስፍራ ስለሰጣችሁ እግዚአብሔር ስም የተመሰገነ ይሁን። ምስክርነቱን ሰምቻለሁ። እኔ በመጣሁበት ጊዜ የነበራችሁበት ቦታ ሌላ ነበረ። ከዚያም እንደገና ወደ ሌላ ቦታ ሙቭ አድርጋችሁ ከዛ በኋላ ወደዚህ እንደመጣችሁ ሰምቻለሁ። ያኔ ስመጣ ለመጀመሪያ ጊዜ ነው ወደ ካናዳ የመጣሁት። አሁን ስመጣ ለሰባተኛ ጊዜ ነው የመጣው እና እናንተ ናችሁ ወደዚህ ሀገር ያስገባችሁኝ። በየቦታው የሄድኩት በእናንተ ምክንያት ነው። እግዚአብሔር የተመሰገነ ይሁን። ሉቃስ ወንጌል ምዕራፍ 17 ቁጥር 20-21 አነበዋለሁ። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ፈሪሳውያንም የእግዚአብሔር መንግስት መቼ ትመጣለች ብለው ቢጠይቁት መልሶ የእግዚአብሔር መንግስት በመጠባበቅ አትመጣም፣ ደግሞ እነኋት በዚህ ወይም እነኋት በዚያ አይሏትም። እነሆ የእግዚአብሔር መንግስት በመካከላችሁ ናትና አላቸው ይላል። እነሆ የእግዚአብሔር መንግስት በመካከላችሁ ናትና አላቸው። የዛሬ 8 ዓመት ብዬ ላውራ እንግዲህ ለነበራችሁ፣ የዛሬ 8 ዓመት መንግስት ትምጣ በሚል ርዕስ ነው የተማርነው። እዚህ ደግሞ መንግስት በመጠባበቅ አትመጣም ይላል እና የሚጋጭ ነገር ሳይሆን ያኔ ያነሳናት ያወራ ነው በክብር የምትገለጠዋን መንግስት ነው። የእግዚአብሔር መንግስት ክብሯ፣ ፍጻሜ ክብሯ፣ በጌታ በኢየሱስ ክርስቶስ የሚገለጠው ክብሯ ገና አልተገለጠም። ገና ምንጠብቀው ነው። ዛሬ የምናወራው ግን ያችው መንግስት አሁንም አለች። ሰራተኛና አገልጋይ ሆና አለች። የመንግስቱ አገልግሎትና ስራ ዘመን አሁን ነው። የመንግስቱ ክብር ዘመን የሚመጣው ነው። የሚመጣዋን መንግስት ትምጣ ስንል ክብሩ የክብር መንግስት ትምጣ ነው። ክብሩን ነው እየጠራን ያለ ነው። ዛሬ የምናወራው ግን አገልጋይዋን ሰራተኛዋን መንግስት ነው። እንጸልያለን። የእግዚአብሔር መንግስት መቼ ትመጣለች ብለው ቢጠይቁት የእግዚአብሔር መንግስት በመጠባበቅ አትመጣም፣ በዚህ ወይም በዚያ አትባለም፣ እነሆ በመካከላችሁ ናትና አላቸው። እንዴት ላትታይ ትችላለች? እዛው አጠገባቸው እያለች ምን ይሆን ይፈልጉ የነበረው? ምን ይሆን ይጠብቁ የነበረው? በመሀላችሁ ናች አላቸው። እናንተው መሀል ነች፣ እዚሁ ነው ያለችው አላቸው። እዛ ጋር አትባልም፣ እዚህ አትባልም፣ እነኋት እዚህ እዛ አትሏትም። ለምን? እዛና እዛ አይደለችም ያለችው፣ እዚሁ ነው ያለችው አላቸው። እንዴት ሳቱት? እንዴት ሳያዩ በመሃላቸው እያለች እንዴት ውጭ ውጭ አዩ? በመሃላቸው እያለች እንዴት ሩቅ አዩ? በመሃላቸው እያለች እንዴት ሌላ ቦታ ፈለጉ? በመሃላቸው እያለች እንዴት የሚመጣ ጠበቁ? ገና በመሃላችሁ ናትና
ጌታ ሆይ አይኖቻችንን ክፈት። ለእኛ የሚገባንን እንድናይ እርዳን። ጌታ ሆይ እንድናውቅህ እርዳን። እንድንረዳህ እርዳን። ጌታ ሆይ አንተ የእግዚአብሔር ልጅ፣ አንተ ኢየሱስ ክርስቶስ፣ አንተ ጌታችን፣ አንተ በመስቀል አመጣህ የወለድከን፣ በመከራህ የወለድከን፣ እነሆ የራስህ ያደረግከን ጌታ፣ ምልክት ያደረግክብን፣ በመንፈስ ቅዱስ ያተምከን አንተ ጌታችን፣ ሳናይህ እንዳንቀር ጸልያለሁ። እያለህ እየተመላለስክ ሳናይህ እንዳንቀር አቤቱ፣ በባህላችን የመኖርህን ትርጉም ሲግኒፊካንስ እንድናየው እንድናውቀው እጸልያለሁ። እንደ ፈሪሳውያኑ እንዳንሆን እጸልያለሁ ጌታ ሆይ፣ እንደ ፈሪሳውያኑ እንዳንሆን እግዚአብሔር አብ በመካከላቸው የላከላቸውን ባለማየታቸው ምክንያት በመሃላቸው እየተመላለሰ ያጡትን እንደ እነርሱ እንዳንሆን እጸልያለሁ። ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹም አላወቁትም፣ እነሆ አልተቀበሉትም እንደሚል ጌታ ሆይ በእኛ መካከል እያለ ሳናውቅ እንዳንቀር እጸልያለሁ። አቤቱ ያንተ የመኖሩ ትርጉም እንዲገባን እጸልያለሁ። በሰው መለኪያ እየለካን፣ በሰው አጠባበቅ እየጠበቅን፣ በሰው ሚዛን እየመዘንን እያለ ሳናይህ እንዳንቀር እለምናለሁ። እያለ በመሃላቸው እየወጣ እየገባ እየተናገርክ እያደረገ እየሰራ የቱ ጋ ነው አሉ። መቼ ነው የምትመጣው አሉ። እሳ ሰፈር ነው አሉ። የጠበቁት ሌላ ስለነበረ ጌታ ሆይ እርዳን፣ አይኖቻችንን ክፈት፣ ማስተዋል እንድንችል አግዘን፣ በመሃላችን ሁን። ክብር ለአንተ ይሁን በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተመሰገነ ይሁን። ጌታችን ኢየሱስ ክርስቶስ ወደዚህ ምድር ከመጣ በኋላ አገልግሎቱን ሲጀምር እንግዲህ እግዚአብሔር እንዲህ ይሄን እንድናገር ለምን እንዳደረገ አላውቅም። እንግዲህ ያኔ መንግስት ትምጣ ሆኖ ይሄን ድረስን ለመናገር አስቤ አልመጣሁም። ልቤ ውስጥ ይሄንን ሲያመጣው እንግዲህ እግዚአብሔር ፈልጓል ማለት ነው። እና ሲጀምር መንግስተ ሰማያት ቀርባለች ንስሐ ግቡ እያለ ነው። ልክ አፉን የከፈተው በዛ ነው። ልክ ወደዛ ከተማ ወደ መንደሮቹ በየመንደሮቹ ማገልገል ሲጀምር እና በዚህ ቦታ ላይ አሁን ደቀ መዛሙርት ማን ነው ፈሪሳውያኑ ይጠይቃሉ። እና ሲጠይቁ መንግስት የእግዚአብሔር መንግስት መቼ ትመጣለች ይሉታል። እኛ አሁን ስለገባን ስለተማርን የምትመጣውን መንግስት እንጠብቃለን አለን። የትኛዋን? የከበረችውን ባለስልጣኗን፣ ገዥዋን፣ ባለጸጋዋን፣ ሀብታሟን፣ ባለግርማዋን፣ ባለሞገሷን፣ ክርስቶስ በአብ ቀኝ የያዘውን በኋላ ሊገልጥ ያለውን እሱን እንጠብቃለን። እሱ ገና የሚመጣ ነው። ኢየሱስ ሲመጣ ግን የሆነ ነገር ሆኖ ነው የመጣው። እነሱ ያንን አላዩትም። ሲመጣ የእግዚአብሔር መንግስት መቼ ትመጣለች ብለው ሲጠይቁት የእግዚአብሔር መንግስት በመጠባበቅ አትመጣም፣ እዚህ ጋ በዛ ጋ አትባልም። ለምን ሲሉት በመሃላችሁ ናትና፣ በመሃላችሁ ናትና ሲል ግልጽ ነው። ስለማያወራ ነው። መመለስ ይችላላችሁ። ስለ ራሱ እያወራ ነው። በመሃላቸው ያለው ማን ነው? እሱ ነው። ለነሱ የሆነ ሰውዬ ነው በመሃላቸው። ለነሱ የሆነ አንድ ሰው ነው በመሃላቸው ያለው። አንድ ሰው ነው። እሱ ግን እያላቸው ያለው በመሃላችሁ ያለው የሰማይ መንግስት ነው እያላቸው ነው። እና አንድ ነገር ይሄ በመሃላችሁ ያለው ሰው አንድ ቃል ሲናገር የሚናገረው ቃል የሚሆንለት አንድ ነገርን በሚያናገርበት ጊዜ ብዙ ኃይል ተገልጦ ያንን ሁሉ የሚፈጸምለት ያለው ብቻውን ስላይደለ ነው፣ በመንግስት ታጅቦ ነው ያለው። ይሄ እዚህ ጋር ያለው የሚመላለሰው በሰማይ መንግስት ነው። የሰማይ መንግስት አለ። መንግስት ስንል አንድ ግለሰብ ማለታችን አይደለም። መንግስት ስንል ትልቅ ስርዓት ነው የምናወራው። መንግስት ስንል ስለ ንጉስ ነው የምናወራው።
መንግስትን ስለ ዙፋን ነው የምናወራው። መንግስትን ስንል ስለ ሰራዊት ነው የምናወራው። መንግስትን ስለ ጦር ነው የምናወራው። መንግስትን ስለ ብዙ ሰራተኞች ነው የምናወራው። መንግስትን ስለ ህግ ነው የምናወራው። ስለ አስተዳደር ነው የምናወራው። ስለ አመራር ነው የምናወራው። መንግስትን ብዙ ህዝብ ስለማለት ነው የምናወራው። መንግስትን ስለ ግዛት ነው የምናወራው። መንግስትን ስለ ሪሶርስ ነው የምናወራው። ብዙ አይነት ሪሶርስ ማለት ነው፣ ሀብት ነው የምናወራው። ብዙ አይነት መንግስት ሲባል ያንን ስለነበር የሚያስቡት ያንን ስለማያዩ ወይም እንደሚያዩ ስላላወቁ መቼ ነው የሚመጣው አሉ። በመሀላቸው ያለው አንድ ሰውዬ መስሏቸው፣ ነገር ግን አብሮት የተሰለፈው የእግዚአብሔር መንግስት ነበር። አብሮት ያለው የእግዚአብሔር ፈቃድ ነበረ። የአብ ፈቃድ ነበር የሚሆነው፣ የመንግስት ፈቃድ ነበር የሚሆነው። አብሮት ያለው የእግዚአብሔር ሰራዊት ነበረ። እሱ አንድ ነገር ሲናገር እሱ ያለው ሪሶርስ አያዩትም እንጂ ያለው ሪሶርስ የመንግስት ሪሶርስ ነበር። አንድ ነገር ሲናገር የሚለቀቀው የመንግስት ሪሶርስ ነበር። ያንን ንግግር ተግባራዊ ለማድረግ ሲታይ ግን ብቻውን ነው የሄደው። ለካስ ሲገባቸው ቢገለጥላቸው ለካስ እሱ በመንግስት ታጅቦ ነው የሄደ ያለው። በመንግስት ማለት መንግስት ማለት እግዚአብሔር አብ ከሱ ጋር ነው ማለት ነው። መንግስት ማለት መንፈስ ቅዱስ ከሱ ጋር ነው ማለት ነው። መንግስት ማለት የሰማይ መንግስት ማለት የሰማይ መላእክት ሁሉ ከሱ ጋር ናቸው ማለት ነው። መንግስት አብሮ ነው ሲባል የሰማይ ሪሶርስ ሁሉ የሱ ነው ማለት ነው። መንግስት ማለት የእግዚአብሔር የሆነው ሁሉ አብሮት ነው። የእግዚአብሔር ሰዎች ሁሉ አብሮት ነው። በእግዚአብሔር ስልጣን ስር ያለ የሰማይ ሪሶርስ በሙሉ፣ በምድር ያለ ሪሶርስ ሁሉ፣ እግዚአብሔር የፈጠረው ሁሉ አብሮት ነው። ለምን? ከሱ ጋር እየተሰለፈ ያለው መንግስት ስለሆነ። አንድ ጊዜ እንዲህ ያደረገ በሉቃስ እዚሁ በሉቃስ ወንጌል ላይ ምዕራፍ 11 ላይ ይመስለኛል ዲዳ ሰው ነበረ። ምዕራፍ 11 ቁጥር 14 ላይ ዲዳውንም ጋኔን ያወጣ ነበር ይላል። 11:11 ላይ ዲዳውንም ጋኔን ያወጣ ነበር። ጋኔኑም ከወጣ በኋላ ዲዳው ተናገረ፣ ህዝቡም ተደነቁ። ነገር ግን ከእነርሱ አንዳንዱ በብኤልዜቡል በአጋንንት አለቃ አጋንንትን ያወጣል አሉ። ሌሎችም ሲፈትኑት ከሰማይ ምልክት ከእርሱ ይፈልጉ ነበር። እርሱ ግን ሐሳባቸውን አውቆ እንዲህ አላቸው፣ እርስ በርሷ የምትለያይ መንግስት ሁሉ ትጠፋለች፣ ቤትም በቤት ላይ ይወድቃል። እኔ አጋንንትን በብኤልዜቡል እንዳወጣ ትላላችሁና ሰይጣን ደግሞ እርስ በርሱ ከተለያየ መንግስቱ እንዴት ትቆማለች? ሰይጣንን እንኳን እግዚአብሔር ጌታ ሲያየው እንዴት ነው የሚያየው? እንደ መንግስት ነው የሆነ በቃ ሂድ የምትሉት እንደ አንድ ጋኔን የሆነ ሂድ የምትሉት የተደራጀ ነው፣ የተዋቀረ ነው፣ ስርዓት አለው። የአገዛዝ ስርዓት፣ የስልጣን ተዋረድ አለ። ልክ እዛ የማን ነው ኤፌሶን ምዕራፍ 6 ላይ እንደሚነግረን መጋደላችን ከደምና ከስጋ ጋር አይደለም፣ ነገር ግን ከማን ጋር ይላል? ከአለቆች ከስልጣናት በመንፈሳዊ ስፍራ ካሉ ከክፋት መንፈሳዊያን ሰራዊት ጋር ይላል። ዲያብሎስ አሉ በሱ በየስፍራው አለቆች አሉ፣ በዛ ስር ያሉ ገዦች አሉ በየቦታው እና በየአገሩ ላይ የሚሰማሩ አሉ። አንዱን ጋኔን የአንድ ሲንግል ጋኔን የአንድ ርኩስ መንፈስ መጠሪያ ነው። ጋኔን አጋንንት የብዙ ርኩሳን መናፍስት መጠሪያ ነው። አንዳንደኛ ለአንዱ መንፈስ አጋንንት እንላለን እንጂ አጋንንት የብዙ ቁጥር ነው። አንድ ጋኔንን ስንነካ እየነካን ያለነው መንግስትን እንደሆነ ልብ አንለው እንጂ መንግስት ነው የምንነካው። አንድ ጋኔን ስንነካ ያ ጋኔን በአስር አለቃ ስር ቢኖር የእሱን ጋኔን መንካት አስር አለቃውን ይመለከታል። የአስር አለቃው፣ መቶ አለቃው፣ ሺህ አለቃው እንግዲህ እያላችሁ ሂዱ። መንግስት ነው የምንነካው። ስለዚህ አንዱን ጋኔን ለመንካት ስንሄድ መልስ ሊኖረን የሚገባው አጸፋ ስለሚመጣ የሚመጣው መንግስት ስለሆነ የሚመጣብን
ገና አንዱን ጋኔን ስንገጥም ለመንግስቱ የሚሆን መልስ ይዘን ነው መቅጠም ያለብን። ለዚህ ነው ብዙ ሰዎች ጥቂት ተነስተው ብዙ ጊዜ ላይ እነሱ ወድቀው የሚቀሩት። ማለት ለአገልግሎት እግዚአብሔር ጸጋ ሰጥቶን የተለያየ በውስጣችን አስቀምጦ ለአገልግሎት መውጣት ስናስብ ብዙ ሰዎች እንጓጓለን ቶሎ ለመውጣት። እና ቆሞ ማገልገል ሲጀምር አንድ ሰው እዚህ አሁን ቁጭ ብላችኋል እና እየሰማችሁኝ ነው፣ ምን እንደምታስቡ አላውቅም አይደል? ምንም ብድ ነው የሚለው ይሄ ምናምን ብላችሁ ብትሉ ያንን በኋላ ላይ ልክ ስጨርስ ብትነግሩኝ፣ አስተያየታችሁን ተቃውሟችሁን ብትነግሩኝ፣ ልክ ያንን ተቃውሞ ሲሰማ ከዛ በኋላ እኔ እንደዚህ በቅንነት እንደዚህ እያገለገልኩ እንዴት እንደዚህ ይሉኛል ብሎ ማገልገል ያቆማል። አስታውሳለሁ ናይሮቢ የነበራችሁ እንግዲህ ምረታም እዚህ አለ እና አገልጋዮች ሆነው ሲወጡ ወጣቶች ይወጣሉ ለአገልግሎት። ኢትዮጵያም ነው የሚያጋጥመኝ። ወርሺፕ ሊድ ሊያደርግ ይቆምና ልጁ እንዴት ማገልገል ይቻላል? እኔው እንደዚህ ጋር ፓስተር አለማየሁ፣ ፓስተር ኤፍሬም እየፈለግኩ ነው እዚህ ጋር። እዛ ጋር ያለ ወርሺፕ ሊድ ያደረግከው ማን? አንተ ስም ሜምፎስ። አሁን አስተካከልክ። ምንድን ነው ያደረገው? እግሩን ያደራረበውን ነው እያየሁ ያለሁት። እኔ እያስተማርኩ ነው። እንደ ተመችቷችሁ መማር ትችላላችሁ። እሱ ወርሺፕ ሊያደርግ ቆሞ እግራቸውን እያደራረቡ እንዴት አድርጌ ነው እኔ ወርሺፕ ማድረገው? ምን ይባላል እዚህ ቆሜ አለ። እኔ አላገለግልም አለ። ሌላኛው ደግሞ እንዴት እንደዚህ ብሎ አስተያየት ይሰጠኛል? እንዴት እንዲህ ይናገረኛል? እኔ ጌታን ላገለግል በመቆሜ አገልግዬ ስወርድ እንደወረድኩኝ እንደዚህ ብሎ ይናገረኛል? እኔ አላገለግልም አለ። ስለዚህ ምን መሰላችሁ ሰይጣን የሚያደርገው? እሱን ለማገልገል ገና ስትወጡ ሰውየው ጋር የሆነ ሰው ይፈልጋል ሰይጣን። ይሄ መንፈሱ የማይገዛ ሰው አለ አይደል? የሚወጣለትን ሀሳብ ዝም ብሎ የሚያስተናግድ ሰው ሳያጠራ ፊልተር ሳያደርግ ከማን ነው ሳይል ይፈልጋል የሆነ ሰው እና ሀሳብ ዱብ ያደርጋል። ምን እያለ ነው አሁን? ምንድን ነኝ እያለ ነው ምናምን ይላል። ከዛ እሷኑ መቆጣጠርና መጣል ሲገባው እሷኑ ይዝና ሰውየው ሲመጣ እሱኑ ይልበታል። ከዛ ልክ ሰው አገልጋዩ ሲቆም እንዴት ነው ማስቆመው ብሎ ነው ሰይጣን የሚያስበው። እንዴት ነው ማስቆመው? በአንዲት ቃል በቃ ቆሟል። ከዛ እሱን እንደገና መክረን ጸሎት ተጸልዮ ስንት ነገር ተብሎ ነው እንደገና እዛ ጋር ሊደርስ ያለው። ልክ ጦርነት ስንጀምር አንዱን ጋኔን ስንገጥም መንግስትን ስለምንነካ ለመንግስት የሚሆን መልስ ይዘን ነው መጀመሪያ መቆም ያለብን። ጌታ ኢየሱስ አጋንንት ከሰዎች ውስጥ አወጣ። እንዲህ አለ፣ አንደኛ እናንተ በብኤልዜቡል በአጋንንት አለቃ ነው አጋንንት የምታወጣው እያላችሁኝ ነው። አንደኛ እሱ ራሱ ስህተት ነው። ለምን? ሰይጣን እንደ መንግስት የተደራጀ ነው። እርስ በርሱ ከተቃዋወመ አንዱ አንዱ ካወጣው ከወደቀ ስንት ዘመኑ ከፈራረሰ ስንት ዘመኑ በሆነ ነበር። አሁን ግን እያስቸገረ እየፈተነ ስራውን እየሰራ እንዳለ ታውቃላችሁ። ስለዚህ መንግስቱ ጸንቶ ነው ያለው። ስለዚህ ይህንን አያደርግም አለ። ሁለተኛ ቀጥሎ ያለውን ተመልከቱት። ሁለተኛ ቁጥር 18 እኔ አጋንንትን በብኤልዜቡል እንዳወጣ ትላላችሁና ሰይጣን ደግሞ እርስ በርሱ ከተለያየ መንግስቱ እንዴት ትቆማለች? እኔስ በብኤልዜቡል አጋንንትን የማወጣ ከሆንኩ ልጆቻችሁ በማን ያወጧቸዋል? ስለዚህ እነርሱ ፈራጆች ይሆኑባቸዋል። ቁጥር 20 እኔ ግን በእግዚአብሔር ጣት አጋንንትን የማወጣ ከሆንኩ እንግዲህ የእግዚአብሔር መንግስት ወደ እናንተ ደርሳለች። ያይሬቴስ መጣች። አሁን ይህንን ጋኔን ከሰውየው ውስጥ ያወጣሁት በእግዚአብሔር ጣት ከሆነ ማቴዎስ ላይ በእግዚአብሔር መንፈስ ይለዋል። በእግዚአብሔር መንፈስ ከሆነ ያወጣሁት በእግዚአብሔር ጣት ከሆነ ያወጣሁት ምን ማለት ነው? የእግዚአብሔር መንግስት ደረሰች ማለት ነው። እዚህ ጋር ነች አክቲቭ ሆና ይሄ ስራ እየሰራ ያለችው እሷ ነች። መንግስቱን የዲያብሎስን መንግስት የገጠመችው የሰማይ መንግስት ነች። እኔ መንግስት ሆኜ ነው የመጣሁት።
በዚህ ጨለማው ዲያብሎስ በሚገዛው ግዛት ውስጥ እሱ በሚቆጣጠረው ግዛት ውስጥ መንግስት ሆኜ ነው የመጣሁት። መንግስት ሆኜ ማለት እግዚአብሔር አብ ከኔ ጋር ነው፣ የሱን ፍቃድ ነው፣ የሱን ኪዳን ነው፣ የሱን ታይም ጠብቄ ነው የመጣሁት። የሱ ሪሶርስ አብሮኝ ነው ያለው፣ መንፈሱ አብሮኝ ነው ያለው፣ ጣቱ አብሮኝ ነው ያለው፣ መላእክቱ አብሮኝ ነው ያለው። ለስራው የሚያስፈልግ የትኛውም ሪሶርስ በየትኛውም ሰዓት ይለቀቅልኛል። ምክንያቱም የመንግስት ስራ ነው ያዝኩት። በመንግስት ታጅቤ ነው በመሃላችሁ ስመላለስ። አንድ ሰው አልምሰላችሁ፣ እኔ በመሃላችሁ ስመላለስ በመንግስት ታጀብኩ ነኝ። የእግዚአብሔር መንግስት ሰራተኛዋ፣ አገልጋዩዋ፣ ይህ የምትፈውሰው፣ የምታቀናው፣ ነፃ የምታወጣው፣ አጋንንት ከአጋንንት ስራት የምትፈታው እሷ መንግስት በመሃላችሁ ነች። እዛ ጋ ነው አትባልም አላቸው። ይህንን ቃል እያሰብኩ እያለ ኢትዮጵያ ውስጥ ኢትዮጵያ ሆኜ በነበረ ጊዜ ለመጀመሪያ ጊዜ በጣም የነካኝ አንድ የኢያሱ ላይ ያለ ታሪክ ኢትዮጵያ እኔ አካፍየው እንዳላቀ እንደነበር አውቃለሁ። ምናልባት ናይሮቢ ሆኜ አካፍየው ይሆናል። እና ይህንን ክፍል እያሰብኩ ይሄ ክፍል ያ ክፍል ደግሞ ወደ ልቤ መጣ። አብረን እንድናየው እፈልጋለሁ። ወደ ኢያሱ ምዕራፍ 10 እንሂድና አንድ ታሪክ አለ። ታሪኩ የታወቀ ማለት ፌመስ የሆነ ታሪክ ነው። ቢሆንም ግን ማንበብ አለብን እንድናስታውሰው። አንዳንዶቻችንም ያላነበብነው ሊሆን ይችላል። የኢያሱ ምዕራፍ 10 ከአንድ እስከ 15 ድረስ ያለውን ነው የምንመለከተው። ኢያሱ እንግዲህ በሙሴ እግር የተተካ የእስራኤል ሕዝብ መሪ ሆኖ የተመረጠ ሰው እንደነበር እናውቃለን። እግዚአብሔር ኢያሱን ከጠራው በኋላ በሙሴ በኩል ደጋግሞ ያበረታታው ነበር። መጨረሻ ላይ ሙሴ ከሞተ በኋላ እግዚአብሔር ራሱ ደግሞ ወደ እርሱ መጣና እግዚአብሔር ኢያሱን ምን እንዳለው ምዕራፍ አንድ ላይ እናነባለን። ምዕራፍ አንድ ላይ አንድ ቃል አንብቤ ወደ 10 ታሪኩ ጋር እንሄዳለን። ምዕራፍ አንድ ላይ ከአንድ እስከ 5 ያለውን ብቻ አላንብብ። እንዲህም ሆነ የእግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር የሙሴን አገልጋይ የነዌን ልጅ ኢያሱን እንዲህ ብሎ ተናገረው። ባሪያዬ ሙሴ ሞቷል። አሁንም አንተና ይህ ሕዝብ ሁሉ ተነስታችሁ ለእስራኤል ልጆች ወደምሰጣችሁ ምድር ይህን ዮርዳኖስን ተሻገሩ። ለሙሴ እንደነገርኩት የእግራችሁ ጫማ የሚረግጠውን ቦታ ሁሉ ለእናንተ ሰጥቻለሁ። ከምድረ በዳው ከዚህም ከሊባኖስ ጀምሮ እስከ ታላቁ ወንዝ እስከ ኤፍራጥስ ድረስ የኬጥያውያን ምድር ሁሉ እስከ ፀሐይ መግቢያ እስከ ታላቁ ባህር ድረስ ዳርቻችሁ ይሆናል። በሕይወትህ ዕድሜ ሁሉ ማንም አይቋቋምህም። ከሙሴ ጋር እንደሆንኩ እንዲሁ ከአንተ ጋር እሆናለሁ፣ አልጥልህም፣ አልተውህም ይላል። የጌታ ስም ይባረክ። ይሄ በጣም በጣም የሚደግፍ ትልቅ ተስፋ ነው፣ ትልቅ ቃል ነው እግዚአብሔር በዚህ ቦታ ላይ ለኢያሱ የሰጠው። ኢያሱ ይሄንን ህዝብ ለብቻው መርቶ አያውቅም እስከዚህ ጊዜ ድረስ። እና እስካሁን ድረስ ሲመራ የነበረው ሙሴ ነው። ከሙሴ ጋር ደግሞ እንዴት እግዚአብሔር እንደነበረ ለሰው ሁሉ የተገለጠ ነው፣ ለህዝቡ ሁሉ የተገለጠ ነው። ከሙሴ ጋር እግዚአብሔር ደግሞ ከመኖሩ የተነሳ ህዝቡ ደግሞ ለሙሴ እንዴት ይታዘዝ እንደነበር፣ በሙሴ ላይ የሚነሱ ሰዎች እንኳን እንዴት አይበጃቸው እንዳልበጃቸው ያውቃል። ኢያሱ ማንም ጥያቄ የለውም ማከማ ጋር እንደነበር እግዚአብሔር ከሙሴ ጋር እንደነበር። እግዚአብሔር ወደ ኢያሱ መጣና አሁን ቀጥሎ ያለውን አንተ ነው የምታደርገው። እሱ ምድረ በዳውን አሻግሯል፣ እዚህ ድረስ አደርሰዋል። አሁን የተስፋይቱ ምድር የምታወርሰው አንተ ነህ። ልክ ከሙሴ ጋር እንደነበር ከአንተ ጋር ሆናለሁ። በዚህ ጉዞ የሚያጋጥምህ የትኛውም ተቃውሞ፣ የትኛውም ቻሌንጅ አንተን ሊያሸንፍህ አይችልም። ምክንያት ቢባል እኔ ካንተ ጋር ነኝ፣ ደግሞም አልተውህም፣ አልጥልህም። አልጥልህም የሚለውን አንዳንድ የእንግሊዝኛ ቨርዥን ላይ ስታነቡ አንተን የያዘውን እጄን በምንም ተአምር አላላላውም አይደል? ትክክል አልኩት? አሁን ሪላክስ አይ ዊል ኔቨር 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 ሪላክስ ማይ ሆልድ ኦን ዩ ይላል። ኔቨር ኢን ኖ ዌይ ሀሳብ አይግባ እኔ ካንተ ጋር ነኝ በምንም ታምር ይላል። በምንም ታምር አልተውህም አለው። ከዛ ሄዱ እና እግዚአብሔር ድል እየሰጠው መሄድ ጀመረ። ምዕራፍ 10 ጋር ሲደርስ
ቀጥታ ከእስራኤል ጋር ያልሆነ በተዘዋዋሪ ከእስራኤል ጋር ጦርነት የተከፈተበትን ታሪክ እናነባለን። ታሪኩን እናንብበው። ምዕራፍ ቁጥር 1 ጀምሮ ምዕራፍ 10 እንዲህም ሆነ፣ የኢየሩሳሌም ንጉስ አዶኒጼዴቅ በዚህ ጊዜ ኢየሩሳሌም ገና በእስራኤል እጅ አልገባችም። የኢየሩሳሌም ንጉስ አዶኒጼዴቅ ኢያሱ ጋይን እንደያዘ ፈጽሞም እንዳጠፋት በኢያሪኮና በንጉሷም ያደረገውን እንዲሁ በጋይና በንጉሷ እንዳደረገ የገባዖን ሰዎች ከእስራኤል ጋር ሰላም እንዳደረጉ በመካከላቸውም እንደሆኑ በሰማ ጊዜ ገባዖን ከመንግስታት ከተሞች እንደ አንዲቱ ታላቅ ከተማ ስለሆነች ከጋይም ስለበለጠች ሰዎቿም ሁሉ ኃያላን ስለነበሩ እጅግ ፈራ ይላል። ማ አዶኒጼዴቅ? አዶኒጼዴቅ ምንድነው? የኢየሩሳሌም ንጉስ ነው። ይሄ እንግዲህ ኢየሩሳሌም የአሕዛብ ምድር ነው። በዛን ጊዜ ከነዚህ ከአሞራውያን ነገስታት መካከል ነው። እና አንድ ወሬ ነው የሚሰማው። መጀመሪያ የሚሰማው ምንድነው? ጋይ የምትባል ከተማ አለች። ኢያሱ ያችን ከተማ እንዳሸነፈ እንዳጠፋና እንደወረሳት እንደተቆጣጠራት ሰማ። ከዛ ገባዖን የምትባል ከተማ አለች። ገባዖን ደግሞ ከጋይ ትበልጣለች። ሰዎቻቸው ደግሞ በጣም የጸኑ ናቸው፣ ተዋጊዎች ናቸው። በሁሉ ነገር ከጋይ የሚበልጡ ሆነው ገባዖናውያን ታሪካቸው ምዕራፍ 8 እና 9 ላይ ነው የምታገኙት። ገባዖናውያን አዩና ይሄ ህዝብ የሚመጣው ሰራዊት ልንቋቋመው የምንችለው አይደለም፣ ሰበብ ፈልገን መንገድ ፈልገን ከዚህ ህዝብ ይሄ ህዝብ እንዳይገለን እስራኤላውያን እንዳይገሉን ለነሱ ጋር ሰላም የምንፈጥርበትን መንገድ እንፈልግ ብለው በተንኮል ነው ያደረጉት። ያንን ብቻ አድርገው በተንኮል አድርገው እስራኤልን ቃል ኪዳን አስገቧቸው። እስራኤላውያን ላይገሏቸው የነሱ ባሪያ ብቻ ሊያደርጓቸው እና ገባዖናውያን ደግሞ በሰላም ሊኖሩ እስራኤልን እንደ ባሪያ ሊያገለግሉ ቃል ኪዳን ገቡ እና እግዚአብሔር እንዲጠፉ የደነገገባቸው ነበሩ። እነ ኢያሱ በስህተት ያደረጉት ነው። ቢሆንም ቃል ኪዳን ተገብተዋል፣ በእግዚአብሔር ስም ተምለዋል። ያንን መለወጥ ደግሞ አይችሉም እስራኤላውያን። እና አሁን ገባዖን ልክ እንደዛ ሲሆኑ እነዚህ ሰዎች ፈሩ። አዶኒጼዴቅ ፈራ። ከዛ ምን አደረገ ይላል ቁጥር 3፣ ስለዚህም የኢየሩሳሌም ንጉስ አዶኒጼዴቅ ወደ ኬብሮን ንጉስ ወደ ሆሃም ወደ የርሙትም ንጉስ ወደ ጲርአም ወደ ለኪሶ ንጉስም ወደ ያፊአ ወደ ኤዶላም ንጉስም ወደ ዳቤር ልኮ ወደ እኔ ውጡ፣ ከኢያሱና ከእስራኤልም ልጆች ጋር ሰላም አድርገዋልና ገባዖንን ለመምታት አግዙኝ አለ። እና አሁን የሚመቱት ማንንን ነው? ገባዖንን ነው። ገባዖንን ለምንድን ነው የሚመቱት? ከእስራኤል ጋር ሰላም ስለፈጠሩ። ስለዚህ በተዘዋዋሪ ከእስራኤል ጋር ነው ችግራቸው። ከዛ ይላል ቁጥር 5 ማነው ቁጥር 4 ወደ እኔ ቁጥር 5 አምስቱም የአሞራውያን ነገስታት የኢየሩሳሌም ንጉስ፣ የኬብሮን ንጉስ፣ የየርሙት ንጉስ፣ የለኪሶ ንጉስ፣ የኤዶላም ንጉስ ከሰራዊቶቻቸው ሁሉ ጋር ተሰብስበው ወጡ፣ ከገባዖንም ጋር ሊጋጠሙ ከበቧት ይላል። በዛን ጊዜ አንድ ንጉስ ከሰራዊቱ ጋር ወጣ ሲባል 1,000 10,000 ወይም ደግሞ 20,000 30,000 እንዳታስብ፣ በመቶ ሺህ የሚቆጠር ነው ይዘው የሚወጡት። ህዝብ እንዳለ ነው የሚወጣው። አምስት ነገስታት ሲወጡ ስንት መቶ ሺህ ሊሆን እንደሚችሉ ቁጥሩ አልተጻፈልንም፣ ግን በዛ ዘመን እንደዛ ነው። የገባዖንም ሰዎች ኢያሱ ወደ ሰፈረበት ወደ ጌልጌላ ልከው ባሪያዎችህን ለመርዳት እጅህን አትመልስ፣ ናናርዳን ነው። በተራራማው አገር የሚኖሩ የአሞራውያን ነገስታት ሁሉ ተሰብስበውብናልና ፈጥነህ ወደ እኛ ውጣ፣ አድነንም እርዳንም አሉት ይላል። ገባዖናውያን ነው እርዳን የሚሉት። ግን እነዛ ምንድናቸው? በገባዖን ላይ የተከበቡት አሞራውያን ናቸው። አሞራውያን ደግሞ እግዚአብሔር አስቀድሞ ኢያሱ እንደሚያጠፋቸው የነገረው ነው። ስለዚህ በሌላ በኩል የእግዚአብሔር መንግስት፣ የእግዚአብሔር ፈቃድ እነሱ እንዲጠፉ ስለሆነ እነዚህ ሰዎች ግን ከግንኙነታቸውም ተመርኩዘው ነው የመጡት ወደ ኢያሱ። ከዛ እግዚአብሔር እንዲህ አለ፣ ኢያሱም ከእነርሱ ጋር የነበሩ ሰልፈኞች ሁሉ ጽኑዓን ኃያላኑም ሁሉ ከጌልጌላ ወጡ ይላል ቁጥር 8። እግዚአብሔርም ኢያሱን በእጅህ አሳልፌ ሰጥቻቸዋለሁና አትፍራቸው፣ ከእነርሱም አንድ ሰው የሚቋቋምህ የለም አለው። አሁን ልክ እንዲህ ሲል አሁን ይሄ ቃል ከማን እንደሚወጣ እንድናስበው ነው። ከማን ነው የሚወጣው? እግዚአብሔር ነው። ግን በሌላ መልክ እንድናስበው ነው። እግዚአብሔርም ኢያሱን በእጅህ አሳልፌ ሰጥቻቸዋለሁና አትፍራቸው፣ ከእነርሱም አንድ ሰው የሚቋቋምህ የለም አለ። አሁን ጉዳዩ ገባዖንን የመርዳት ጉዳይ አይደለም ማለት ነው። አሁን ጉዳዩ ውለታ ለመክፈል ወይም ደግሞ ለለመኑት እርዳታ ለመስጠት
የመሄድ ጉዳይ አይደለም። አሁን ጉዳዩ የማን ሆኗል ማለት ነው? የእግዚአብሔር ሆኗል። የእግዚአብሔር ማን ነው? ንጉስ ነው። በዙፋኑ ላይ የሚቀመጥ ነው። እሱ ትእዛዝ ሲያወጣ እንዲህ ይሁን ሲል እኛ ስናይ ለኢያሱ ነው የተናገረው። እግዚአብሔር ግን ለመንግስቱ ነው የተናገረው። የመንግስቱ ባለስልጣን ትእዛዝ ነው። ልኬን ካለ በኋላ ምን እግዚአብሔር እንዳቀደ ኢያሱን ለኢያሱ ዝርዝሩን አልነገረው፣ ብቻ ሂድ ነው ያለው። ከዛ ምን ይለናል? ኢያሱም ይላል ቁጥር 4-9 ከጌልጌላ ሌሊቱን ሁሉ ገስግሶ በድንገት መጣባቸው ይላል። እና ስዕሉ የሚመስለው እንደ ማታ ነገር ተጀምሮ ሌሊቱን ሁሉ ገስግሶ ማለዳ ላይ ወይ እንደዚህ መጥቶባቸው ይሆናል። እና ከዛ እግዚአብሔርም በእስራኤል ፊት አስደነገጣቸው ይላል። ይህን አያውቅም ኢያሱ። ልክ አምስት ነገስታት ናቸው፣ አምስቱ ገባዖንን ከበው ነው ያሉት። ወደ ሰልፍ ሲወጣ ዝም ብሎ እንደማይወጣ ታውቃላችሁ፣ በተለይ ለእኛ ሀገር ሰዎች ታውቃላችሁ። ዘራፍ ምናምን ተብሎ ነው፣ ስንት ዘፈን ተዘፍኖ ነው፣ በብዙ ወኔ ነው የሚወጣው። ያ 500,000 የሚደርስ ወይም በመቶ ሺህ የሚቆጠሩ ከየቤታቸው ሲወጡ ሲያነሳሷቸው ዝም ብለው አይደለም የሚመጡት፣ በብዙ ሞቅታ በብዙ ሞራል ነው የሚመጡት፣ ለጦርነት ለማነሳሳት ውስጣቸውን ለማስጨከን። እንደዛ ሆነው ነው የመጡት ለመዋጋት። ገባዖንን ከበው ለማጥፋት ባሰቡበት በዛ ጊዜ አዶኒጼዴቅ ብቻዬን አልወጣውም ብሎ እነዚህን የፈለገበት ምክንያት ከነዚህ ጋር ከሆንኩ አሸንፋለሁ ብሎ አምነው ነው የመጡት። ልክ በዚህን ጊዜ ከየት እንደመጣ የማይታወቅ ድንጋጤ ውስጥ ገቡ። ድንግጥ ድንግጥ ድንግጥ። ሰው ሲደነግጥ የሚቀጥለው ምንድን ነው? እሱ ሽሽት ነው፣ መፍራት ነው። መፍራት ሲመጣ ሽሽት ነው። ከዛ ምን ይላል? በገባዖን ታላቅ መምታት መታቸው ይላል። ማንን መሰላችሁ የሚያወራው? እግዚአብሔርን ነው። እግዚአብሔርም በእስራኤል ፊት አስደነገጣቸው፣ በገባዖን ታላቅ መምታት መታቸው። እንዴት ነው የመታቸው? ይሁት በቤት ሆርም አቀበት በመንገድ አሳደዳቸው፣ እስከ አዜቃና እስከ መቄዳ ድረስ መታቸው፣ ከእስራኤልም ልጆች ፊት እየሸሹ ይላል። አሁን ሁል ጊዜ ለውጊያ የሚወጡ ሰዎች ያኛውም አካል ሊገጥም ከመጣ ትግል ይኖራል፣ ያኔ እስኪሸናነፉ ድረስ። ግን አንዱ ድንጋጤና ፍርሃት ውስጥ ከገባ ምንድን ነው የሚጀምረው? ሽሽት ነው። የሚሸሽን ሰው መግደል ደግሞ ቀላል ነው። እና እየተከታተሉ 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 እንግዲህ ይሄ ታሪክ እኮ ቀላል አይደለም። እኛ በፊልም አያሳዩን፣ እንዲሁ ያነበብነው ብቻ ይበቃናል። ለምን ልጄ እንዴት ነው እግዚአብሔር እንዴት ነው ሰው የሚገለው አለኝ። እውነት ይጨንቃል እኮ ለማስረዳት አይደል? ለዚህኛው ትውልድ እንዴት ነው የሚገለው? ለምን እነዚህ ሁሉ ሰዎችን እንዴት እንደሚገደሉ ስታነቡ ቀላል አይደለም። በዛ በተፈጥሯዊ መልክ ስለሆነ በዛን ጊዜ ሁሉ ነገር የሚገለጠው በናቹራሉ ስለሆነ እግዚአብሔር ሁሉ የሚያስረዳው በዛ ነው ብዬ አልኩት። ግን አንገት እየቀሉ ነው። አንገት በሰይፍ አንገት እየቀሉ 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 እነዚያ ይሸሻሉ። እነዚህ ከጠዋት ገስግሰው ማለዳ ነው የመጡባቸው። ይሸሻሉ። እነዚህ ይገላሉ፣ ይሸሻሉ፣ ይገላሉ። እንደዚህ የሆኑ ይሄዳሉ። አሁን አንድ አፍታ እንድታስቡት የምፈልገው በማ ቦታ ሆናችሁ መሰላችሁ? በወኔ ከከተማችሁና ከመንደራችሁ ጀምሮ ተቀስቀሳችሁ ለሰልፍ የወጣችሁትን የአሕዛብ ጦረኞች አድርጋችሁ ራሳችሁን አስቡ። እና ከዛ ገባዖንን እንወጋለን ብላችሁ ስታስቡ ገባዖንን ለመውጋት ከባችሁ ገባዖናውያን ቤት አቅጣጫ እንደሚመጡ ስታስቡ ሳታስቡት ድንገት ምንድን ነው የሚመጣው? እስራኤል ነው የሚመጣው። ልክ እስራኤል ሲመጣ ከየት እንደመጣ የማታውቁት ድንጋጤ ላያችሁ ላይ ወደቀ። ይህም ይሮጣል፣ ይህም ይሮጣል። ሁሉ ነገር ጥላችሁ መሮጥ ጀመራችሁ። ከዚህ ሲወድቅ፣ ከዚህ ሲወድቅ፣ ከዚህ ሲወድቅ፣ ከዚህ ሲመታ፣ ከዚህ ሲመታ ነው የምታዩት። ትሮጣላችሁ፣ መዳን የምትችሉበት ማምለጥ የምትችሉበት ርቀት ትሮጣላችሁ ለማምለጥ። እነዛ ደግሞ እየተከታተሉ እየተከታተሉ ይመቷችኋል፣ እስከ አዜቃ እስከ መቄዳ ድረስ ይላል። እና ያን ሁሉ ርቀት ሄደዋል። በዛ ሁሉ ሬሳ ነው ያለው። በእነሱ ቦታ ሆናችሁ አስቡት። ከዛ ምን ይላል ቁጥር 11 ከእስራኤል ልጆች ፊት እየሸሹ በቤት ሆሮን ቁልቁለት ሲወርዱ ወደ አዜቃ እስኪደርሱ ድረስ እግዚአብሔር ከሰማይ ታላላቅ የበረዶ ድንጋይ አወረደባቸውና ሞቱ። የእስራኤል ልጆች በሰይፍ ከገደሏቸው ይልቅ በበረዶ ድንጋይ የሞቱት በለጡ። አሁን
ልትዋጉት ሄዳችሁት አላት ያላችሁት ገባውን ነው። ገባውን ደግሞ የጠላት ልትዋጉ ሄዳችሁት ማንን ፈልጣችሁ ነው? እስራኤልን ነው። እስራኤል ግን እዚህ ጋር እንደሌለ ነው የምታቆት። ድንገት እስራኤል መጣ። እስራኤል ሲመጣ ይሄ የምታዩት እስራኤልና ሳይፉ ብቻ ሳይሆን የመጣው ከየት እንደመጣ ማታቆት ፍራት ላይያችሁ ላይ ወደቀ። ከዛ መሸሸት ጀምሩ ደግሞ የእስራኤልን ሳይፍ ለማምለጥ ስትሄዱ ልታመልጡት የማትችሉት ነገር ከላይ ሲመጣ በረዶም ሲነሳባችሁ ምን ይባላል? በረዶ ሲነሳባችሁ በረዶ ደግሞ ወይም የሆነ ክብደት ያለው ነገር ከላይ ወደ ታች ሲወድቅ እናቃለን አይደል? ከስበት ጋር ተያይዞ ክብደቱ ምን ይያለ ነው የሚሄደው? ወይም ፓወሩ ምን ይያለ ነው የጨመረ ነው የሚሄደው? እግዚአብሔር በበረዶ ናዳ በረዶ ያወረደ የገደላቸው በሽዎች የሚቆጠሩ እስራኤላውያን በሰይፎቻቸው ከገደሏቸው በለጡ ይላል። ስለዚህ ትግሉ የአንድ ያሱ የአንድ እስራኤል ጋር ያለ ትግል አልሆነም ማለት ነው። ትግሉ ከበረዶ ጋር ነው ማለት ነው። ከሚያስደነግጥም ነገር ጋር ነው ማለት ነው። ከዛ እንደዛ የሆነ ይሄዳል። ቁጥር 12 እግዚአብሔርም በእስራኤል ልጆች እጅ አሞራውያንን አሳልፎ በሰጠ ቀን ኢያሱ እግዚአብሔርን ተናገረ ይላል። በእስራኤልም ፊት እንዲህ አለ። በገባኦን ላይ ፀሐይ ትቁም፣ በኤሎንም ሸለቆ ጨረቃ፣ ህዝቡም ጠላቶቻቸውን እስኪበቀሉ ድረስ ፀሐይ ቆመ ጨረቃም ዘገየ ይላል። ይህስ በያሻር መጽሐፍ የተጻፈ አይደለምን? ፀሐይም በሰማይ መካከል ዘገየ፣ አንድ ቀን ሙሉ ያህል ለመግባት አልቸኮለም። አንድ ቀን ያህል እግዚአብሔርም ለእስራኤል ይዋጋ ነበርና እግዚአብሔር የሰውን ቃል የሰማበት እንደዚህ ያለ ከዚህም በፊት ከዚህም በኋላ አልነበረም። ኢያሱም ከእስራኤል ጋር ከእርሱም ጋር ከእስራኤል ሁሉ ወደ ሰፈራቸው ወደ ጌልጌላ ተመለሱ ይላል። ጨርሰው ማለት ነው። አሁን በጠላቶቻቸው ቦታ እንግዲህ እንቀጥለው የቅድሙን እይታ። በረዶ እየወረደባቸው እየሸሹ ቀኑ ከማለዳ ጀምረው ነው የሚገሏቸው። ቀኑ እየገፋ ሲሄድ እየጨለመ ሲሄድ አሁን ምንድን ነው ተስፋ የሚያደርጉት? በጠላት ቦታ ሆናችሁ ስታስቡት በየቡሹ በየጥሻው በየዛፉ ውስጥ ገብተን እንሸሸጋለን ከነሱ እናመልጣለን ብለው ሲያስቡ ፀሐይዋ ራሷ ምን አለች? ቆመች። አሁን ማን የተነሳባቸው ደግሞ ፀሐይዋም ራሷ ነች፣ ፀሐይዋም ቆመች። የዛን ቀን እግዚአብሔር ሂድ ውጣ፣ ጠላቶችን ከእጅ አሳልፈ ሰጣለው ሲለው ለዚህ ጉዳይ ምን ሊያሰልፍ እንዳለ የሚያውቀው ማን ነው? እግዚአብሔር ነው። ትእዛዙ የመንግስት ትእዛዝ ስለሆነ የንጉስ ትእዛዝ ስለሆነ የመንግስት ትእዛዝ ስለሆነ ትእዛዙን ለማስፈጸም በመንግስቱ ዘንድ አስፈላጊ የሆነው ሪሶርስ በሙሉ ምን ይላል? ይለቀቃል። ደግሞ እንዲህ አድርገን እናስበው። ለኢያሱ አስቀድሞ ቢነገረው ዛሬ ለጦር የሚያስፈልግህ ብዙ በረዶ አለ እና ደግሞ ፀሐይ ታስፈልግሃለች፣ ጨረቃም ታስፈልግሃለች፣ እንካ ቢለው የት ነው የሚያስቀምጠው? የት ነው የሚያሰልፈው? ስለዚህ ኢያሱ ብቻውን ይወጣል። ፀሐይም ባለች ጨረቃም ባለበት በረዶም በመዛግብቱ ተቀምጦ ነገር ግን ትእዛዙን ለመፈጸም ሬዲ ሆነው ነው ያሉት። ኢያሱ ብቻውን ሲመስል ለካስ በመንግስት ነው የታጀበው። የጌታ ስም የተባረከ ይሁን። እግዚአብሔር የጌታ ስም ይባረክ፣ የጌታ ስም ይባረክ። የእግዚአብሔር ከኛ ጋር መሆን ለሁሉ ይበቃል። የእግዚአብሔር ከኛ ጋር ነው። ከአንተ ጋር ነኝ ሲል ነኝ ያለው አንድ ግለሰብ አይደለም። ነኝ ያለው መንግስቱ ነው።
ልክ ከአፉ ትዛዝ ሲወጣ መንግስቱ ለዛ ትዛዝ ለማስፈጸም በሙሉ ሬዲ በዝግጅት ይሆናል። እያንዳንዱ በመንግስቱ ውስጥ ያለ ያን ትዛዝ ለማስፈጸም አስፈላጊ የሆነው ነገር ሁሉ በአስፈላጊው ቦታ፣ በአስፈላጊው ጊዜ፣ በአስፈላጊው መጠን ይገኛል። የት ያደርገዋል ቢሰጥ? ዛሬ ለሰልፍም ብዙ መላእክትን ላንተ አሰልፋለሁ ቢለው የቱ ጋር ነው የሚያስቀምጣቸው? የቱ ጋር ነው? ኢያሱ ሊቆጣጠረው የሚችል ነገር ቢሰጠው የሱን ያህል ነው የሚሰጠው። መንግስቱ ግን የእግዚአብሔር ነው። መንግስቱ አንድ ግለሰብ አይሸከመውም። ጌታ ኢየሱስ እንደዚህ ብቻው የሚመጣው ለዚህ ነው። ምንም ነገር የለው፣ ባንክ አካውንት የለው፣ ምንም ነገር የለው፣ በሳበስቲን የለው፣ ምስኪን የሚባል ነው። ሰዎች ተርበዋል፣ ምግብ ያስፈልጋቸዋል። እና ምስት አላቸው፣ አምስት ዳቦ፣ ሁለት ታሳ። ይሄ ለማንም አይበቃም አሉት። ይዛው ለማንም አይበቃም። እንዲያውም ሰዓቱ መሽቷል። በጊዜ ህዝቡን አሰናብት። ደግሞ ረሀብተኛም አይደለም ህዝቡ፣ ያው ከጊዜ ብዛት ርቧቸዋል እንጂ ምግብ ችግር ያለባቸው ሰዎች አይደሉም። ለምን ደቀ መዛሙርቱ ምን አሉ? ጴጥሮስ ይመስለኛል ሲናገር ለራሳቸው እንዲገዙ በጊዜ አሰናብታቸው አለ። ስለዚህ ሄደው ገዝተው መብላት የሚችሉ ናቸው። ጌታ ግን እንዲህ አለ፣ አይ ከኔ ጋር ቆይተዋልና እንዲሁ ልለቃቸው አልፈልግም። ደግሞ መንገድ ላይ ሊዝሉ ይችላሉ አለ። የሚበሉትን ስጧቸው። ጌታም ተነው ምን ሰጠው ሲሉ ምን አላችሁ አላቸው። ይኸው ይህ ብላቴና የያዘው አምስት ዳቦና ሁለት ዓሣ፣ ይሄ ለምንም አይሆንም። እና ህፃናት ሳይቆጠሩ በልተው ጠግበው 12 መሶብ ሲያተርፉ፣ እናንተ ከዳር እስከ ዳር አሁን እዚህ ያላችሁት እኔ ነኝ ሁላችሁን የምችለው አንድ ሰው ቢል፣ ወዲያው የምታስቡት ኪሱ ታስባላችሁ፣ አካውንቱ ታስባላችሁ፣ መጠየቅ ጀምር ማነው ሰው ትባባላችሁ። ማነው ሰው ምን አለው ትላላችሁ። እኔ ነኝ የዛሬ ምሳ ሁላችሁን የምከፍለው አንድ ሰው ቢል፣ ጌታ ኢየሱስ ቤሳቤስ የለው የሚፈልገው የሚያስፈልገው ነገር በሚያስፈልገው ጊዜ በሚያስፈልገው ቦታ በሚያስፈልገው መጠን አለው። የጌታ ስም የተባረከ ይሁን። ይህ ቃል መጀመሪያ ውስጥ የገባ ጊዜ ዩኒቨርሲቲ ተማሪዎች ጋር ነው የማስተምረው እና የዩኒቨርሲቲ ተማሪዎች ደግሞ በጣም እንደዚህ ተርበው ነው የሚሰሙት። እናንተም ተርባችሁ ነው፣ ጌታ ይባርካችሁ። ትንሽ ይበልጧችሁ ይሆናል እንጂ በጣም ተርበው ነው። እና ከዛ የባለጸግነት እኔ የሚገባኝ ባለጸግነት ይሄ ነው ብዬ ስለ ባለጸግነት ነገርኳቸው። እና ከብዙ ዓመት በኋላ አንደኛውን ወንድም የሆነ ቦታ አገኘሁትና ያቺ ዲፊኒሽን እስከ ዛሬ ድረስ አስታውሳታለሁ። ያም መልእክት ማስታውሰው በዚህ ዲፊኒሽን ነው አለ። እንዲህ ብያቸው፣ ባለጸጋ ማለት የሚያስፈልገው ነገር በሚያስፈልገው ጊዜ በሚያስፈልገው ቦታ በሚያስፈልገው መጠን ያለው ነው። የሚፈልገው አይደለም ያልኳችሁ፣ የሚያስፈልገው ነገር አለ። ልክ በሚያስፈልገው ጊዜ አለ። ልክ በዛ ጊዜ የሚያስፈልገው መጠን አለ። በዛ በሚያስፈልገው ቦታ ላይ ካገኘው እሱ ምንድን ነው? እሱ ባለጸጋ ነው። ዛሬ ስታዩት ግን እነዛ ነገሮች ከሱ እጅ ጋር ላታዩ ትችላላችሁ። እኛ ሀብታም መሆናችንን እግዚአብሔር እንደባረከን እንዲያሳየን መኪናውንም ቤቱንም ምስኪንንና በሱ ስለምንለካ ምስኪን ስለሆነ ነው እኮ እሱ የምንለካው እና የእግዚአብሔር መንግስት ዜጋ መሆን ምን እንደሆነ ቢገባን ኖሮ እሱ መለኪያ አይሆንም ነበር። ግን በሱ ምሳሌ ለስ መላርክ እና በመኪናው በቤታችን በምንለብሰው በባንክ ባለን አካውንት ስለምንለካ በዛች ደረጃ እኛ ስር ተወስነ ያለችውን እና ለነገ ልናያት የምንችለው ለነገ ለበኋላ ድሮ አባቶቻችን እንደሚሉ ለክፉ ቀን ልናያት የምንችለዋን ነው ልንመካባት ስለምንፈልግ እሷን ነው ምናየው። እንበል እግዚአብሔር ጥሩ ቤት ሰጣችሁ፣ ጥሩ ሰው በሚለው መንገድ ትልቅ ቤት ነው እንበል እና ሁሉም ክፍል የሚያስፈልገው ነገር ተሟልቶለታል። መኝታ ቤት ምን ይኖረው? ጥሩ አልጋ። ሳሎን ቤቱ ምን ይኖረው? በሏ
ሶፋው ካውቹ እሺ ሌላስ ምን ይሆን ቴሌቪዥን ሳይሆን ታረጉት እሺ ቲቪው ሁሉም የሚያምር ነገር አለው ኪችኑ ፍሪጁ በሙሉ ፍሪጅ ብቻ ሳይሆን በጣም በጥሩ ምግቦች ተሞልቷል ፍራፍሬው ሙሉ በመልክ እና እንደማትጎመጁ ተስፋ አረጋለሁ ምግብ ሳይሆን እንዲህ አይነት ቤት ይኖረኝ ብላችሁ እንደማትጎመጁ ከጎመጃችሁ ብኝ ትምህርቴን አላገኛችሁትም ማለት ነው ከስር ያለው ማለት ነው እና ያ ሁሉ አለ የናንተ መሆኑ እንዲታወቅ የናንተ መሆኑ እንዲታወቅ ባልጋው ላይ መተኛት ፍሪጅ ከፍታችሁ መብላት በሳሎን ቤት ሄዶ ካውቹ ላይ መቀመጥ ቲቪ ከፍቶ ማየት ቢሮአችሁ ገብታችሁ ኮምፒውተር ምናምን ማድረግ ይሄን ሁሉንም በአንድ ጊዜ ታረጋላችሁ እንዴ አታረጉ ቤታችሁ አልጋ ባይኖር ፍሪጅስ ምግብ ባይኖር ወደ ቤት የምትሄዱበት መኪና ባይኖራችሁ እንደገናም ሳሎናችሁ ሶፋ ባይኖር ግን በኮምፒውተር የሆነ ነገር መስራት ትፈልጋላችሁ ቢሮአችሁ ውስጥ ኮምፒውተር አለ አሁን መስራት የሚያስፈልጋችሁ እሱ ነው እሱን ግን ለመስራት አለ አሁን እናንተ ባለቤት መሆናችሁ ለማወቅ የግድ የዛን ሰዓት አልጋው መኖር አለበት ወይ ልክ ኮምፒውተሩ እየተጠቀማችሁ ያለ ከዛ በኋላ ደግሞ መብላት ስትፈልጉ ወደ ፍሪጁ ስትሄዱ ምግብ እዛ ቢኖር አሁን ምግብ ልትበሉ ስትሉ ነው መኝታ ቤቱ አልጋ የለውም ኮምፒውተሩም የለም እና መኝታ ቤት ስትገቡ ደግሞ አልጋው ቢኖር ልትተኙ ስትሉ ይስማማችኋል በመንግስቱ የሚኖረው ስርዓት እናንተ ባለቤት መሆናችሁ ለሰው ለማሳየት ፈልጋችሁ ለምን በጊዜው አሁን ያያዛችሁትን ነገር ነው የኔ የምትሉት እናንተ አሁን በጃችሁ ያለው ባለቤት መሆናችሁን ለማረጋጋት እስቲ ምን ታረጉታላችሁ ተመልከቱ ሄዳችሁ መኝታ ቤት ሄዱና ትተኛላችሁ ትዝ ሲላችሁ ለካስ ካውቹ አለ ትሮጡና ካውቹ ላይ መታችሁት ቲቪውን ትዝ ሲላችሁ ፍሪጁ ለካስ ምግብ አለ ሮጣችሁ ሄዳችሁ ምግብ በልታችሁ ትዝ ሲላችሁ ኮምፒውተር ቢሮ አለ ሄዳችሁ ታረጋላችሁ ወይ አታረጉ እብደት ነው የሚሆነው እብደት ነው የሚሆነው በቤት ውስጥ እንኳን ብታስቡት አሁን እግዚአብሔር ትልቅ ሲሆን መንግስቱ ትልቅ ሲሆን አንተ ውስጥ ያለው አጀንዳ ትልቅ ሲሆን ጌታ ያስቀመጠው አጀንዳ ትልቅ ሲሆን ያን አጀንዳ ለማስፈጸም የሚያስፈልገው ነገር ትልቅ ሲሆን የትኛው መኝታ ቤት የትኛው ቦታ ታስቀምጣለህ እንደ ፀሐይ እንደ ጨረቃ ያለው እና ፀሐይን ማስቀመጫ ቦታ ስለሌለ እንካ ፀሐይን ቢለው ማስቀመጫ ስለሌለ ኢያሱ ቢለው ምንድነው እሱ ባለችበት ትሁን ነው የሚለው ፀሐይ ባለችበት ትሁን ጨረቃም ባለበት ይሁን የሚያስፈልገኝ ነገር አሁን ግን ያልሆነ የሚያስፈልገኝ ነገር በኋላ የሆነው እሱ በያለበት ይሁን አንተ ንጉሱ በሰዓቱ ስታዝ ከተት ብሎ ምን ይላል ይመጣና ስራውን ሰርቶ ይሄዳል በያለበት ይሁን ለምን የኔን ሀብት እዚች ቤት ውስጥ ወስነዋለሁ ሀብቴ ሰማይ ምድር የእግዚአብሔር ግዛት ሁሉ ነው መንግስት ሲሆን የመንግስት ዜጋ ሲሆን ማለት ነው የጌታ ስም የተባረከ ይሁን የጌታ ስም የተባረከ ይሁን ኢየሱስ ብቻውን ነው የሚሄደው በመሃላቸው አገባቸው መንግስት ነው አብሮት ያለው አገልጋዩ ሰራተኛዋ አብረው ነው ያለችው የሚያስፈልግ ነገር ሲኖር እዳ ግብር ክፈል ብለው መጡ ግብር ክፈል ብለዋል ከጴጥሮስ ጋር ነው ያሉት ባንክ እንትን ገንዘብ ደግሞ አላስቀመጥኩም እንዴት ይሻላል አላለም ከዛ ለነገሩ እኛ ልጆች እንደመሆናችን ግብር መክፈል አይገባንም ነበር ግን እኛ በዚህ መከራከር አንፈልግም እንደምታችሁ ተከራከራላችሁ አይደል እሱ መከራከር አንፈልግም ክፈላችሁ መክፈል እንኳን አይገባንም ግን ሂድ እዛች አሳዋን ይለና ያዝና መጀመሪያም ታገኛታስ አሳ አፋውን ክፈተው ከዛ አውጣና ክፈላቸው እናንተ ባንክ ቤት ነው የምትፈልጉት እናንተ ባንክ ቤት ነው አካውንት ላይ ነው እሱ የትን ያስቀመጠው አሳዋ ውስጥ ታዲያ እናንተ ለምን ተሸክማችሁ ትሄዳላችሁ ልክ እዚህ ጋር ተዛለኝ ትላንትናም ነገር ያቸዋለሁ እዚህ ጋር እነሳለሁ ብዬ አላሰብኩም
የገርቦሌ ምስክርነት ልክ እንዲህ እዚህ ጋር መሄድ ገርቦሌ የሚባል አገልጋይ አለ። አንዳንዶቻችሁ ታውቁት ይሆናል። እግዚአብሔር በጣም በናይሮቢ በነበረን አገልግሎት ውስጥ ቤተክርስቲያናት ወደ ህብረት ለመምጣት ብዙ ብዙ በነበረው ፈተና ውስጥ እግዚአብሔር እሱን ተጠቅሞ አንድ ትልቅ ነገር እንዲሰራ መነሻ ምክንያት ያደረገው የእሱን መልእክት ነው እና በህይወቱ ደግሞ ብዙ ምሳሌ የሚሆን ነገር አይተናል። እዛ አብረን ባሳለፈን ጥቂት ጊዜ ነው እዛ የነበረው እና ምስክርነት አሉት። ብዙ ምስክርነት። አንደኛው ምስክርነት ወለጋ ውስጥ ጊዳ የሚባል ቦታ ይኖር ነበር። አሁን አዲስ አበባ ነው ያለው እና እዛ ይኖር በነበረ ጊዜ እንግዲህ አሁን የሰማሁትን ነው የምነግራችሁ እና እንቅጭ ዮሐንስ እሱ ልክ እንዳለው ባላቀርብም ግን ዋናውን ነገር አልስትም ብዬ አስባለሁ። እና ምን ሆነ? እሱ ለአገልግሎት ሲወጣ ደሞዝ የለውም፣ ምንም ደሞዝ የለውም። ለአገልግሎት ሲወጣ አንዴ ለወራት ነው የሚወጣው፣ ለአንድ ወር፣ ለሁለት ወር፣ ለሶስት ወር። በሚሄድበት ደግሞ ቅዱሳን ከባረኩት ያንን ይዞ ሲመጣ ነው ለቤት ወጪ ለአንዳንድ ነገር የሚሆነው። ከዛ እሱ አንዲት የምትሰራ ቤት ተጨማሪ ክፍል ነበረች፣ መሬት አለችው የምትሰራ ክፍል ነበረች። እና ያቺን መስሪያ ገንዘብ አልነበረው። ስለዚህ እግዚአብሔር ገንዘብ እንዲሰጠው ፈልጓል። እና የእምነትም ሰው ነው። እና እዛ ጋ ታሪኩን ለማሳጠር ያህል እዛ ጋ እግዚአብሔር ገንዘብ እንደሚሰጠው አምኖ ያደረገው ነገር አለ። እሱ ራሱን የቻለ ሌላ ምስክርነት ነው። እሱ ልዝለለው እና ከዛ በእምነት የሆነ ነገር ነው ያደረገው። ከዛ ሄደ፣ ለአገልግሎት ሄደ። ወራት ቆይቶ መጣ። ከቆየ በኋላ ገንዘብ ሰጡኝ፣ ከተለያዩ ቦታ ሰጡኝ፣ ወደ 5000 ብር ይዣለሁ አለ። ከዛ ይዤ ወደ ጊዳ ለመድረስ እንግዲህ እያቆራረጥኩ ነው የምሄደው አለ። አንድ ቦታ ላይ ስደርስ አቅራቢያ ያሉ ከተሞች፣ ትንንሽ ከተሞች፣ እዛ ጋር አንድ ቦታ ላይ ስደርስ ጌታ ከሌ ጋር ሄድና 2000 ስጠው አለኝ። ከዛ እዛ ደግሞ ባሏ ነጋዴ ነው፣ የብዙ ቦታ ሄዶ ስንቶሪ ያልመጣ ነው፣ ተቸግራ የነበረች እናት ነች፣ ሰጠዋል። ከዛ አሁን ደግሞ ከሄድኩ በኋላ የሁለተኛ ሌላ ቦታ ከተማው ከመድረሱ በፊት ሌላ ቦታ ይደርሳል እና ሲደርስ እዚህ ደግሞ ሂድ እንትና ጋ ብሎ ብቻ የቀረውን ገንዘብ ስጣለኝ አለ። ድጌታ ሆይ ይሄንን እኔ ጸልዬ ያገኘሁት ነው እና ቤት ደግሞ የሚሰራ አለ፣ ይሄን ከሰጠው እኔ እኮ ምን ይዤ ነው የምገባው ስለው አለ ጌታ አንተ ባንክ ነህ ወይ ስጥ ብያለሁ ስጣለኝ አለ። ከዛ ሰጠውኝ አለ። ከዛ መንገድ ላይ ስንሄድ ሽፍታ ውረዱ ተብሎ እያንዳንዳችን ስንፈተሽ ከኔ ኪስ ብቻ ነው ምንም ያላገኙታል። ከዛ ልክ ከተማ ውስጥ እንደገባው ቤት ስገባ ባለቤቴ ደግሞ ለአንዳንድ ነገር የሚሆን ገንዘብ አጥሯት እሱ ገርቦሌ ሲመጣ ከእሱ እቀበላለሁ ብላ 700 ምናምን ብር የሚያስፈልግ እዳ ከዚህም ወስዳለች አለ። ልክ ገንዘብ ይዤ እንደመጣ ስለምታውቅ ልክ እንደደረስኩኝ ገርቦሌ ገንዘብ አንጣ አለችኝ አለ። ምንም እርግጠኛ ነች ገንዘብ እንዳለ፣ ገንዘብ አንጣ አለችኝ አለ ስትለኝ፣ ከዛ ቆይ አንድ ጊዜ ምንድነው እዛ ነው እንትን ያለው ምናምን ብሏት ከሷ ለመጥፋት ነው ሄድኩና ወደ ኪችን ውስጥ ገባሁና፣ ጌታ ሆይ አሁን ምንድነው ምላት እንትን እቃ ውስጥ ነው ያላት መሰለኝ፣ እሷ ልትበረብር ነው ወደዛ። እሱ እኔ ሄድኩኝና ጌታ አሁን ምንድነው ምላት፣ ምን ልበላት? ምንም የለኝም እኮ አታገኝም እኮ አሁን እላት አለው አለ። ከዛ እንደዛ ብዬ ትመጣለች ወይ ትፈልገኛለች ወይ ተመልሼ ስመጣ እሷ ደስታ በደስታ ሆናለች። እና እግዚአብሔር ያደረገው የሚገርም ነው ትላለች። ምንድን የሆነው እኔ እዛ እየጸለኩ እያለ አንድን ሰውዬ አንስተ ይሄን ያህል ገንዘብ ስጥ ብሎት ገርቦሌ እዛ ውስጥ ሆኖ እያለ ሰውየው መጥቶ ለሴትዮዋ ገንዘብ ሰጥቶት ሄዷል። እና አሁን ትስ ያለኝ ትመስላችሁ አንተ ባንክ ነህ ወይ አለኝ ያለው እና እኔ ጋር አስቀምጠኸው ዘለ እዛ ጋር ደግሞ ከመጣልን ቀጥሮ አይደለ? አሁን በእንትን ያሳዩን የለ እንደዚች ነካ ነካ እያደረግን ወደዛ የምንልከው። ስለዚህ እዚች ጋር አንተ ሰውየው ለዚህ የተቸገረው ሰውዬ ጋር እሱ ጋር ድሮፕ አድርገው እና በዛ በኩል ደግሞ እዛ ጋር የምታገኘው ከሆነ ስራው የምንድን ነው? የመንግስት ነው።
ስራው የሚያከናውነው መንግስት ነው። ወደ ቆሮንቶስ ጋር እንሂድና ሁለተኛ ቆሮንቶስ ምዕራፍ 9 ላይ አንድ ደስ የሚል ቃል አለ። ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 6 ጀምሮ ሁለተኛ ቆሮንቶስ ምዕራፍ 9 ይህንም እላለሁ፣ በጥቂት የሚዘራ በጥቂት ደግሞ ያጭዳል፣ በበረከትም የሚዘራ በበረከት ደግሞ ያጭዳል። እግዚአብሔር በደስታ የሚሰጠውን ይወዳልና እያንዳንዱ በልቡ እንዳሰበ ይስጥ፣ በሐዘን ወይም በግድ አይደለም። በተነ ለምስኪኖችም ሰጠ፣ ጽድቁ ለዘላለም ይኖራል ተብሎ እንደተጻፈ እግዚአብሔር ሁልጊዜ ይህን ነው የምፈልገው። እግዚአብሔር ሁልጊዜ በነገር ሁሉ ብቃትን ሁሉ አግኝታችሁ ለበጎ ስራ ሁሉ ትበዙ ዘንድ ጸጋን ሁሉ ሊያበዛላችሁ ይችላል ይላል። እግዚአብሔር ስም የተባረከ ይሁን። ታምኑታላችሁ? ይህንን ቃል ከመጽሐፍ ቅዱስ ነው ማነበው። እስቲ በደንብ ስሙት የሚለውን እግዚአብሔር ይላል ሁልጊዜ ይላል። አንዳንዴ አይደለም፣ ሁልጊዜ። ሁልጊዜ ማለት መቼን ይጨምራል? አሁንን ይጨምራል። እግዚአብሔር ሁልጊዜ ቀጥሎ ምን ይላል? በነገር ሁሉ ይላል። በአንዳንድ ጉዳይ አይደለም፣ በነገር ሁሉ እንደ ነገሩ አይደለም፣ ብቃትን ሁሉ አግኝታችሁ ለበጎ ስራ ሁሉ ትበዙ ዘንድ ጸጋን ሁሉ ሊያበዛላችሁ ይችላል። የጌታ ስም የተባረከ ይሁን። የእግዚአብሔር ሰዎች ሲወጡ የመጽሐፍ ቅዱሶቹ ማለት ነው፣ ሲወጡ ሲሰማሩ ይገባቸው ነበረ እግዚአብሔር ሲልካቸው በመንግስት ታጅበው እንደሚወጡ። እነሱ እግዚአብሔር አንድ ነገር አዟቸው ሲወጡ እግዚአብሔር ከእናንተ ጋር ነኝ ሲል እግዚአብሔር ከእነርሱ ጋር፣ ጌታ ኢየሱስ ከእነርሱ ጋር፣ መንፈስ ቅዱስ ከእነርሱ ጋር፣ መላእክቱ ከእነርሱ ጋር፣ በሰማይና በምድር ያለ የእግዚአብሔር ሪሶርስ ሁሉ ከእነርሱ ጋር፣ የእግዚአብሔር ሰዎች ሁሉ ከእነርሱ ጋር ማለት ነው። የጌታ ስም የተባረከ ይሁን። እንዲህ ስንታጀብና ዲያብሎስን ስንገጥመው ምንድን ነው መሰላችሁ የምትሉት? ወዮ ላንተ ነው የምትሉት። ዲያብሎስን ይኸው ስትገጥመኝ እኔን ያገኘኝ ይመስልሃል? አንድ እኔ ያለው ይመስልሃል? እግዚአብሔር ከኔ ጋር ነው። ኢየሱስ ክርስቶስ ከኔ ጋር ነው። መንፈስ ቅዱስ ከኔ ጋር ነው። መላእክት ከኔ ጋር ናቸው። በሰማይና በምድር ያለ የእግዚአብሔር ሪሶርስ ሁሉ ከኔ ጋር ነው ማለት ጨረቃ፣ ኮከብ፣ ድንጋዩ፣ አፈሩ፣ ምኑ ሁሉ ከኔ ጋር ነው ያለው። እግዚአብሔር የሚያዘው ነገር ከኔ ጋር ነው ያለው። የእግዚአብሔር የሆኑ ሰዎች ሁሉ ከኔ ጋር ናቸው። ወዮልህ ትገጥመኝና። ለምን ስትገጥመኝ የምትገጥመኝ መንግስቱን ነው። መንግስት ይዤ ነው የመጣሁት አለ ጌታ ኢየሱስ። ሳወጣ አንድ ሰው መሰልኩ? በመሃላችሁ ስመላለስ አንድ ግለሰብ መሰልኳችሁ? ነው መንግስቱ ነች በመሃላችሁ፣ የእግዚአብሔር መንግስት በመሃላችሁ ናት አለ። እኛ ስንል እኛን ይላል ቆላሲስ ምዕራፍ 1 ቁጥር 13 እና 14 ላይ እናንተን ከጨለማ ስልጣን አዳነን፣ ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት ምን አደረገን ይላል? አፈለሰን ይላል። በክርስቶስ ኢየሱስ አምነህ ከሆነ ጌታ ሞቶ እንደተነሳልህ አምነህ ከሆነ ክርስቶስ በመስቀል ላይ የሰራው ስራ አንተን ከኃጢአት ለማንጻት እንደሆነ ገብቶ ንስሐ ገብተህ ከጌታ ጋር ታርቀህ ከሆነ እግዚአብሔር ያደረገው ይሄ ነው። ከጨለማው ስልጣን፣ ከዲያብሎስ ስልጣን፣ ከመንግስቱ፣ ከአገዛዙ፣ ከአስተዳደሩ 100% አላቆ ወደ ፍቅሩ ልጅ መንግስት አፈለሰ። ዩ ቢሎንግ ቱ ዛት ኪንግደም። እዛ ውስጥ ነው ያለው መንግስቱ በማለት ነው። ተራ ራስን ያረከው አንተ ራስ አርገ ነው እንጂ አርጎ አይደለም። ሰይጣን እንደዛ እንድናስብ ይፈልጋል። እውነቱ እንደሱ አይደለም። ያለነው በመንግስታችን ብን ነው። ምስኪን መሆናችንን ሊያሳየን ይፈልጋል። ምን እየቆጠረ? ሂሳብ እየቆጠረ ሲያሳንሰን፣ እኛም ደግሞ በሱ ሂሳብ ውስጥ ስንገባለት፣ በሱ አስተሳሰብ ውስጥ ስንገባለት እናንሳለን። ከዛ ስንወጣ ግን ለካስ አብሮን ያለው መንግስት ነው። መንግስቱ ወሰን የለው። ጨረቃ ባለችበት የኛ፣ ፀሐይ ባለበት የኛ፣ ድንጋዮቹ እንኳን የኛ ናቸው። የእግዚአብሔርን ፈቃድ ለማድረግ የማይሰለፍ በረዶም የኛ፣
ሁሉም ባለበት የኛ ነው ለምን የእግዚአብሔር ስለሆነ አይገርማችሁ ምስኪኖች ስንባል አለ ሐዋርያ ጳውሎስ ብዙዎችን ባለጠጎች እናደርጋለን አንዳች የሌላቸው ሲሉን ሁሉም የኛ ነው አለ ጉዳዩ የጊዜ ጉዳይ ሆኖ ነው የጊዜ ጉዳይ በሚያስፈልግ ጊዜ በሚያስፈልግ ቦታ በሚያስፈልግ መጠን በሚያስፈልግ ነገር ስለሚገለጥ እንጂ ነገሩ የማን ነው የኔ ነው በአምስት ሰዓት ላይ ፈልገው 5 ፒኤም ላይ ፈልገው 5 ፒኤም ላይ ምግብ ያስፈልገኝ ነገር ግን አልጋ እንዳለኝ ማረጋጋት ከፈለኩኝ 5 ፒኤም ላይ አልጋ ይኑር ስል ነው ችግሬ ለምን በ5 ፒኤም ምግብ ማትበላም አልጋ ላይ ማተኛም በአንድ ጊዜ ነገር ግን 5 ፒኤም ላይ ምግብን በልተህ 7 ፒኤም ላይ ወይም 9 ፒኤም ላይ ወይም 11 ፒኤም ላይ እንደለማዳችሁ ልተኛ ስትል ያኔ አልጋው ካለ ሀብታም ነህ የሚያስፈልገ ነገር በሚያስፈልገ ጊዜ በሚያስፈልገ ቦታ በሚያስፈልገ መጠን ካለ አንተ ሀብታም ነህ ባለጸጋ እነሱ በሚሰበሰበው ነገር መጠን እንድንለካ ፈለጉን ጌታ ኢየሱስ እንዲያለ የሰው ህይወት በገንዘቡ ብዛት አይደለምና ከመጎምጀት ተጠበቁ አለ A man's life does not consist in the abundance of things which he possesses No a man's life is Christ ኢየሱስ ክርስቶስ በእኛው ሲሆን የሱ የሆነው ነገር ሁሉ ከኛ ጋር ነው የጊዜ ጉዳይ ነው ያ በአንተ ላይ ያለው አጀንዳ ያንተ ላይ ያለው አጀንዳ ሪኳየር የሚያረግ ነገር ካለው ንጉሱ ያዘዋል በሰዓቱ ይመጣል አሁን ባይመጣ አይግደድህ ሸክም ነው ልትሸከመው አትችልም ሉሰደው ብትልት ይዘው አትችልም በአቅም ልትሸከመው ምትችለው አይደለም በያለበት በዛው ይሁን ለምን መንግስቱ ትልቅ ነው ፀሐይም እዛው ጨረቃም እዛው ጌታ በመደበላቸው እዛው በረዶውም እዛው በመዛግብቱ ግብር የሚከፈልባትም ያቺ ሳንቲም አስታቴሯ እዛው አሰዋፍ ሁሉም በያለበት ብቻ አንተ በፈቃዱ ስር ኑር ብቻ አንተ በፈቃዱ ስር ኑር ኢየሱስ እኔ የማድርገው የተመኘሁትን አይደለም የንጉሱን ትእዛዝ ነው የአባቴን ትእዛዝ ነው ይሄ ማረገው የአባቴ ፈቃድ ነው ደግሞ አሁን የማረገው ለመሰላችሁ ሰዓቱ አሁን ነው ስላለ ነው አባቴ ስለዚህ ሰዓቱም የአባቴ ጊዜ ነው የመንግስት ሰዓት ላይ ነው ማገለገለው መንግስቱ ሰዓት ነው ያለበት ሰዓት ነው የሚያደርገውን ፈቃድ የአብ ፈቃድ ነው የመንግስት ፈቃድ ነው ስለዚህ በመሐላችሁ ያለውት መንግስት ነኝ የሰማይ መንግስት እሳጋ አትሏት እሳጋ ያላችሁት ግለሰባይታችሁ ያስከተለው ነገር በአይናችሁ የሚታይ ስለሌለ ነው ላላወቃችሁም እንጂ ያ ሁሉ ነገር የሚያስፈልገው ሁሉ በየቦታው ተዘጋጅቶ ሬዲ ሆኖ ይጠባበቃል ልክ በሰዓቱ አብ ትእዛዝ ከሰማይ ሲያወጣ እኔ እንደ ቃል አቀባይ ከላይ የሚመጣውን ትእዛዝ እዚህ ሳስተላልፍ ሁሉም ከያለበት ይወጣል ጉዳዩ እኮ እሱ ነው ጌታ ሆይ ሌሊቱም በሙሉ እኛ በአሳ ማጥመድ ልምድ ያለን ሌሊቱም በሙሉ ደክመናል እዚህ ጋር አሳ የለም ወርውሩት መረቡን ወደ ባህሩ ወርውሩ እሺ እንግዲህ ምን ይባላል አንተ ካልክ እንዳናሳዝን ለአክብሮት እናድርገው ሲሉ ቃሉ ለካስ ከመንግስት ትእዛዝ ወጥቶ የወጣ ለምን እሱ ምለውንም ምናገረውንም አባቴ የሰጠኝ ነው የሚለው what i say and how i say እሱን የሰጠኝ ነው ስለዚህ እየተንቀሳቀሰ ያለው በመንግስት ነው በመንግስት ነው የሰው መንግስት አይደለም የሰማይ መንግስት ነው አንዴ ያለ ጲላጦስ ይሄን ያህል ሲመሰክሩ በመልሳት ሰጥም እንዴ ይያላለው ስላላወቀ ጌታ ኢየሱስ ቢያስፈልግ አባቴን አሁን ለምኜ የሰማይ መላእክትና ሰራዊትን በፍጥነት መጣው ካንተ እጅ ማላቀቅ የማይችሉ መስላል አለው መስላል ግን የመንግስቱ ፈቃድ ባንተ እጅ እንደወደቀ
ለምን አሁን ለሞት ስለሆነ የመንግስቱ ፈቃድ ባንተ ጆድቄ ለሞት ስለሆነ ነው እንጂ አለ እንጂ መንግስት ስለሌለ አይደለም አለ። የእግዚአብሔር መንግስት በመሐላችሁ ናት። ራሳችሁን ተራ አታርጉ። ምን አለኝ አትበሉ። ሙላት መሞላት ነው። ሙሉነትን ሙሉ መሆን በሚቆጠሩ ሰው በሚቆጥረው ሂሳብ አትለኩ። ያ ምስኪንነት ነው። እግዚአብሔር ይህን ሁሉ አገር ሰጥቷችሁ እያለ በቤታችሁ የምትቆጥሯት ነገር የምትፈልጉ ከሆነ ምስኪኖች ናችሁ፣ ምስኪኖች ናችሁ። በያለበት ይሁን ጌታ ባስቀመጠው ቦታ ሁሉም ይሁን፣ ግን በዛች ሰዓት በዛች ቦታ በዛች ጊዜ ያ ነገር በተፈለገው መጠን ከችላል። ባንተ ባንቺ የሚሆነው ፈቃድ የሱ ስለሆነ የመንግስት ፈቃድ ስለሆነ። ክብር ለጌታ ይሁን፣ ክብር ለጌታ ይሁን። እስቲ እንደዚህ እንበል፣ ባለጸጋ ማለት የሚያስፈልገው ነገር በሚያስፈልገው ጊዜ በሚያስፈልገው ስፍራ በሚያስፈልገው መጠን ያለው ነው። እኔ የዚህ ጌታ ልጅ ስለሆንኩ በመንግስቱ ውስጥ ስላለሁ እኔ የመንግስቱ ዜጋ አገልጋይ ስለሆንኩ የሚያስፈልገኝን ነገር በሚያስፈልገኝ ጊዜ በሚያስፈልገኝ ስፍራ በሚያስፈልገኝ መጠን አባቴ ይለቅልኛል። እኔ ምስኪን አይደለሁም። ሰዎች ይመስላቸዋል፣ ዓለም ይመስላታል። እኔ ግን ሲገባኝ ሁሉ መንግስቱ ውስጥ ያለው ሁሉ የኔ ነው። ጸልያለን። ተነስተን ቆመን እንጸልያለን። አሜን።